ወዳጃችን ይህ እንዲህ ተሽቀርቅሮ አምሮበት የሚመለከቱት ለወትሮ እህልና መሰል ነገሮችን መሸከፊያ የነበረው ጆንያ ነው። እሷ በጥበበኛ እጆቿ አደባብሳ ነው እንዲህ ያስመሰለችው። ይህ እንዲህ አበባ መስሎ የሚታየው የሻማ ማብሪያም ለአንድ ጊዜ ብቻ ጥቅም ላይ የሚውሉ ማንኪያዎች ብርጭቆ ላይ ተነባብረው የሰሩት የእሷ ፈጠራ ነው። እሷ ማናት ጥያቄው እንደሚሆን እርግጥ ነውና ይተዋወቋት። አዜብ ታደሰ እባላለሁ። ሙሉ ስሜ ዩቲዩብ ቻናል ላይ ደግሞ አዜብ ሬ አርት በመባል ይታወቃል። መኖሪያዋን በሀገረ ሊባኖስ ቤሩት ውስጥ ያደረገችው አዜብ በቀላሉ በአቅራቢያችን ልናገኛቸው የምንችላቸውን ቁሳቁሶች በመጠቀም ልዩ ልዩ የቤት ጌጦችንና የግል መዋቢያዎችን መስራት ተከናበታለች። ስጀምረው ከቤት ከሚጣሉ ነገሮች፣ ከሀይላንድ፣ ከጣሳ እሽግ ጣሳ የምንገዛቸው ለምግብ የምንጠቀምባቸውን ነገሮች ነውና ከዛ በመነሳት ነው እንግዲህ አሁን እያደግኩኝ ወደ ማቴሪያል ግዢ ውስጥ የገባሁት ማለት ነው። እስካሁን እየሰራሁ ያለሁትኝ የቤት ጌጣጌጦችን ነው። የቤት ጌጣጌጦች ማለት የሳሎን ጌጣጌጦች አሉ። ከዛ ባለፈ ግን አሁን ለሴቶች መዋቢያ ልክ እንደዚህ እንዳደረግኩት የአንገት፣ የእጅ፣ የጆሮ ቀለበት፣ የእግር እንደዛ ወደሚለው ገብቻለሁ። እነ ጆንያ እነ ማንኪያና ሌሎችም መሰል ቁሳቁሶችን ለወትሮው ከሚታወቁበት ግብራቸው በተለየ በጥበብ ውበት እያላበሰችና የተለየ ቅርጽ እያስያዘች እንደ አዲስ የምትፈጥራቸው አዜብ ለፈጠራ የሚሆኑኝን ሀሳቦች በዕለት ተዕለት እንቅስቃሴ ላይ እንዳገኝ ሆኜ ነው የተፈጠርኩት ትላለች። ለምሳሌ አሁን ልክ እኔ እናንተ እንዲህ እየተነጋገርን በማያቸው ነገሮች እችን ያቺ ብትሆን እችን በዝች የሚለው የራሴ ተፈጥሮ ነው። እንግዲህ ይሄ ጊፍት ኦፍ ኔቸር ግን አራያ የሚሆን አንድ ወንድም አለኝ። በጣም ህፃን ልጅ ሆኜ የሚተኩስ መሳሪያ የሰራ ወንድም አለኝ። ያ ነው እንግዲህ ከቤተሰብ ውስጥ የሁለታችን ተፈጥሮ በፈጠራ ስራ የወጣ ነው ብዬ ነው የምለው። እና ይሄ ከልጅነቴ ጀምሮ ያለ ነው። በእርግጥ ምንድን ነው አድጓል፣ እያደገ እየተሻሻለ እየተለወጠ መጥቷል። አዜብ እጅግ ማራኪ የሆኑ የግል መዋቢያዎችንና የቤት ማስጌጫዎችን ትስራ እንጂ ታዲያ እስካሁን ድረስ የሰራቻቸው ፈጠራዎች ገበያን ሳይሆን ማስተማርን ታሳቢ አድርገው የተሰሩ ናቸው። ዩቲዩብ በተሰኘው ማህበራዊ ሚዲያ ላይ የምትሰራቸውን ፈጠራዎች የሚያስቃኙ ቪዲዮዎችን ለአድናቂ ተከታዮቿ የምታጋራው አዜብ እስካሁን ከ400 በላይ ቪዲዮዎችን አጋርታለች። እስካሁን ለማስተማሪያ ነው እንትን ያልኩት። ኮንታክት አላደረግኩኝም ከማንም ጋር፣ ከነጋዴዎች ጋር አልተገናኘሁኝም። ከመጣሁም ጊዜ ጀምሮ ሌላ ስራ ላይ ስለገባሁኝ ይህንን ነገር ያዩት ጥቂት ሰዎች ናቸው እንጂ እንደዚህ ወደ ገበያው የወጣበት እንትን የለውም፣ መንገድ የለውም። እየሰራው ብዙን ቪዲዮ መለቀው እህቶቻችን በአረብ አገር ቆይተው ይመጣሉ። እዚህም አገር ስራ የለኝም የሚሉ እህቶቻችን እንዳይኖሩ ይሄን ትምህርት ይሆናል። ትንሽ ብር ተይዞ ወደ ስራ ቢገባ ይሆናል። ምክንያቱም መርካቶ ላይ ሄዳ አሁን አንድ እቃ ብትጠይቅ ያለው ዋጋ የፍየለሌ ነው። ለዛ የሚለው ያ ያበረታታል የሚለው ግምት ስላለኝ ነው። እኔ ምልሽ አዜብ፣ እንዴት ነው ግን እነዚህን ስራዎች ስትሰሪ የቤተሰብ እገዛና ድጋፍ አለ ወይስ? ቤተሰብ አይደግፍም። አይንሽን፣ ወገብሽን፣ ማጅራትሽን አመመሽ የሚሉና ሁለት ሴት ልጆቼ ከኔ የወረሱት ነገር ብፈልግ መርፌ ውስጥ ክር ማስገባት የማይችሉ ልጆች ናቸው ያሉኝ። ምንም ስለሙያው አያውቁትም ለማለት ያክል ነው። እና እነሱ ባይደግፉኝም ግን የራሴ ተፈጥሮ ከሆነ ምንም ሊገድበኝ አልቻለም እንጂ ቤተሰብ ጫና አያደርግብኝም፣ ጊዜም አለኝ። ወዳጃችን በዩቲዩብ ማህበራዊ ሚዲያ ላይ ከ3000 በላይ ተከታዮች ያሏት አዜብ ማህበራዊ ሚዲያን በመልካም ጎኑ ከተጠቀምነው የምናተርፍበት ነው ትላለች። ከሰው ሳንጠብቅ በራሳችን ስራ መፍጠር ላይ ትኩረት ካደረግን ለውጥ ማምጣት እንችላለን ስትልም ትመክራለች። ሶሻል ሚዲያ ላይ በጣም ረጅም ሰዓት እጠቀማለሁ። እኔ ለምሳሌ ከበፊትም ይሄንን አሁን ዩቲዩብ ቻናል ከመክፈቴ በፊት እጠቀማለሁ። ግን ስንጠቀመው መርጠን የሚጠቅመንን ብዬ መርጬ በመጠቀሜ ተጠቅሜያለሁ። ምክንያቱም እኔ አሁን አንድ ነገር እንትን ብሎ ሼር አድርገውኝ እንኳን ይህ ሲሉኝ የማላያቸው ቻናሎች አሉ። ምክንያቱም እኔ ለእኔ የሚጠቅሙ ነገሮች አይደሉም። እዛ ጋር ከማወራበት፣ እዛ ጋር ከማማበት፣ ከምተችበት እዚህ ጋር ግን የተወሰነ ዙር እሄዳለሁኝ። ስለዚህም ብዙ ዩቱብ ቻናል ላይ ምግብ የሚያስተምሩ ሰዎች አሉ፣ ሙያ የሚያስተምሩ ሰዎች አሉ፣ በጣም ጠቃሚ የሚያስተምሩ ሰዎች አሉ። ያንን ብንከተል ነው እኔ ለማንም የምለው። ዛሬ ሴት እህቶቻችን እናቶቻችንም ስራ የለኝም ወይም ደግሞ የሚረዳኝ ዘመድ የለኝም ማለት አላስፈላጊ ነው ብዬ ነው የምገምተው። ምክንያቱም ሙሉ ጤና ካለን በትንሹ የሆነች ነገር ትንሽ ነገር ይዘን ብንታገል ለውጥ እናመጣለን።